ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የፓስታ አሰራርን ነው። ለፓስታ አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ሚጥሚጣ፣ ቀይ ሽንኩርት ደቆ የተከተፈ፣ ነጭ ሽንኩርት ደቆ የተከተፈ፣ ጨው፣ የስጋ መጥበሻ፣ ደቆ የተከተፈ ቃሪያ፣ ደቆ የተከተፈ ቲማቲም፣ ዘይት፣ ፓስታ። እሺ ያቀረብኳቸው ያው የሚታወቁ ናቸው። በይበልጥ ይሄኛው የስጋ መጥበሻ እርጥቡ ቢሆን ይመረጣል። እርጥቡ ካልተገኘ ግን ወቅተን ባዘጋጀነው መጠቀም እንችላለንና እኔ ያንን አቅርቤያለሁ። ስለዚህ አሁን ወደ ስራችን እንሄዳለን። ስራችንን ለመጀመር እንደተለመደው ወደ ምድጃችን ነው የምንሄደው። ፓስታ ስንቀቅል ውሃው መፍላት አለበት። ውሃውን ስንጨምር የፓስታው ብዛት ይወስነዋል። ፓስታው ብዙ ከሆነ ውሃው ብዙ መሆን አለበት። ፓስታው ትንሽ ከሆነ ትንሽ መሆን አለበት። እንዳይያዝ ደግሞ ዘይት እጨምራለሁ። ጨው ለጣዕም እጨምራለሁ። በመቀጠል ፓስታውን ነው የምጨምረው። ተጠንቅቄ ነው፣ ምክንያቱም ሁሉንም አልቀቀለም። እስቲ ልገምት፣ ትንሽ ጨምራለሁ። እሺ እንግዲህ ፓስታ በሚቀቀልበት ሰዓት ድስቱ ሰፋ ቢልና በፓስታው ቁመት ልክ ቢሆን ጥሩ ነው። ግን ያ ድስት ከሌለ ምንም ማድረግ አይቻልም። በዚህ መቀቀል እንችላለን እና አሁን ፈልቷል። ቶሎ ቶሎ እንደዚህ አማስለዋለሁ፣ ምክንያቱም ካልተማሰለ ይጠባበቃል እንደዚህ። ስለዚህ ሲማሰል እንደዚህ ቀስ ብላችሁ ዞር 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 እያደረጋችሁ ነው የምታማስሉት። ሌላው ደግሞ ፓስታ መጀመሪያ በምንቀቅልበት ጊዜ ትንሽ ነው የሚመስለው፣ ሲቀቀል ስለሚወፍር ብዙ ነው የሚሆነው እና ብዙ ጊዜ የፓስታ አቀቃቀል ትንሹ ብዙ መሆኑን ካልታወቀ በተለይ ለመጀመሪያ ጊዜ ፓስታን ወይም መኮረኒን የሚሰራ ሰው ካላስፈላጊ መጠን በላይ ሊሰራ ይችላል እና እንደው ምንም የማታውቁ ወንድሞቼና ልጆቼ መጀመሪያ ትንሽ አድርጋችሁ ጀምራችሁ ነው መቀቀል ያለባችሁ፣ ያላስፈላጊ እንዳይሆን ማለት ነው። እና አሁን ይበቃዋል። ይኸውላችሁ እንግዲህ ድስቱም ጠባብ ቢሆንም ይኸው አስተካክየዋለሁ። ከአሁን በኋላ ሊያያዝ አይችልም፣ አበስላለሁ ማለት ነው። እና መክደን ከተፈለገ እሳቱን ቀነስ አድርጎ መክደን ይቻላል እንደዚህ። ካልሆነ ደግሞ ክፍቱን ይብሰል፣ ምክንያቱም በጣም ይገነፍልና ያበላሻል። እኔ ክፍቱን እተወዋለሁኝ፣ ምክንያቱም ቶሎ ቶሎ ስለምሰራ እዚሁ ስለሆንኩኝ እከታተላለሁ ማለት ነው። እንገናኛለን፣ ጠብቁኝ። እሳቱን ከፍተኛ ላይ አረግና ይሄንን ጥብስ አረጋለሁ ውሃው ምጥጥ እስከሚል ድረስ ምንም ሳልጨምር።
እሺ አሁን ፓስታው በስሏል። የማሳያችሁ ነገር ስላለ ነው ይጠቅማችኋል ብዬ ነው። አሁን ቅድም እኔ እዚህ ስላለሁኝ እንዳይገነፍል አልከድነውም ብያለሁ። መክደን በራሱ ቶሎ ያበስላል የሚል ነገር ስላለ ይሄንን በምትከድኑበት ጊዜ ወይ ቶሎ እንዲደርስ በምትፈልጉበት ሰዓት ይሄንን ማማሰያ እንዲታረጉና ንፋስ እንዲገባው እንደዚህ አድርጋችሁ ትከርናላችሁ ማለት ነው። አይገነፍልም። በጣም ኃይለኛ ከሆነ እሳቱ መቀነስ አለበት። ይሄን ላሳያችሁ ብዬ ነው። አሁን እሳቴን አጠፋና ቶሎ ገለብጣለሁ ማለት ነው። እሺ አሁን መብሰሉን የምታረጋግጡት በሹካ ታወጡና ተቀምሱታላችሁ። መብሰልና ለመብሰሉን በጣም መብሰል የለበትም፣ ሊጥ ነው የሚሆነው። ከዛ በኋላ ቀዝቃዛ ውሃ እንዲህ ቀዝቃዛ ውሃ ካረጋችሁት በኋላ ይበቃዋል። ይሄ ይቆይ። ወደ ቁሌት ማቁላላቱ እንሄዳለን። አሁን ዘይት እጨምራለሁ። ዘይት አጨማመር እንደ ፍላጎት ነው። ነጭ ሽንኩርት ትንሽ፣ ጨው፣ ቀይ ሽንኩርት መድቀቅ አለበት። ቀይ ሽንኩርት ማስታወቅ የለበትም። አሁን አቀላቅልና አቁላለዋለሁ። እንገናኛለን። እሺ አሁን መቁላላቱ ይበቃዋል። ሽንኩርቱ ከቲማቲሙ መብለጥ የለበትም፣ መፍጠጥ የለበትም። አሁን ቆንጆ ሆኗል። እሳቱን እቀንሳለሁ። ከዛ በኋላ የሚቀጥለውን ለመጨመር ውሃ ጠብ ማድረግ አለብኝ፣ እንዳያርብኝ መልኩ መቀየር ስለሌለበት ማለት ነው። አሁን ሚጥሚጣ ትንሽ ጨምራለሁ። ሚጥሚጣ ከሌለ ቆጭቆጫ ወይም ደግሞ በርበሬ መጨመር ይቻላል። በርበሬ በሚጨመርበት ጊዜ ወጥ እንዳይመስል ጥንቃቄ ያስፈልጋል። ለጣም ብቻ ነው መጨመር ያለበት እና የሚቀጥለው ደግሞ የስጋ መጥበሻ፣ እሱም በጣም መቁላላት የለበትም። ለዚህ ቶሎ ቶሎ አቁላላለሁ። እሳቱን እቀንሳለሁ እንዳያርብኝ። እንገናኛለን። ትንሽ አቁላልቼ ጠብሼ ማለት ነው። እሺ እሳቱ የመጥፋት ያህል ነው። ትንሽ አድርጌዋለሁ። ካሁን በኋላ ፓስታው ይጨመራል ማለት ነው። ለመቀላቀል እንዲመቸኝ ሹካ ነው የሚሻለው። እንዳይወድቅ ቀስ። ቃሪያው ይነሰነሳል። ለውበትም ነው፣ እንደገና ጣዕሙንም ቆንጆ ያደርገዋል። ብዛት እንደ ፍላጎት ነው። ይሄ በቃኛል። ፓስታ በሚቀቀልበት ጊዜ ለነገና ለዛሬ ተብሎ መቀቀል ይቻላል። በትኩሱ ለመጠቀም እንደገና ጊዜም ለመቆጠብ ፍሪጅ ውስጥ ታስቀምጡና በፈላ ውሃ በወንፊት ላይ አርጋችሁ ነከር ካረጋችሁት በኋላ ድጋሚ
መጠቀም ይቻላል ማለት ነው። ስጎን እንዳዲስ ሰርቶ ስጎም ካለ ለብቻ ማስቀመጥ ይቻላል ፍሪጅ ውስጥ። ይሄ ነው እንግዲህ ተመልካቾቼ የዛሬውን የፓስታ አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።